የሳር መንፈስ፣ የቡታ መንፈስ፣ የድግምት መንፈስ፣ አይነ ጥላ ገላለው ሚል መንፈስ ውጣ። አንዲትን ሴት ወዳታለሁ የነን ይችላል እንዳትማር ሐሳቧን ሰርቋል። ቁጭ ብላ ሌላ ቦታ ትሄዳለች። ኮንሰንትሬት ማድረግ አትችልም። ፎከስ ማድረግ አትችልም። የነን ይችላል ወዳታለሁ ይላል። አይኗን ወዳለሁ ይላል። ነውጣ የእብደት መንፈስ፣ የቡዳ መንፈስ፣ አይነጥላ፣ ዛር፣ ውቃቢ፣ ጠቋር፣ የጨሌ አቴቴ፣ ይኸውልህ የጨለማ መንፈስ የሚካደምለት መንፈስ፣ ጭስ የለመደ መንፈስ፣ ቡና የሚካደምለት መንፈስ አንገት ላይ ያለ ውጣ። ሳብዳት ምችል ልጅ ልቀቅ፣ ግሮሯ ልቀቅ፣ አንደበቷ ልቀቅ፣ ህይወቷ ልቀቅ። ሁለት ጊዜ ጮኸ፣ ውጣ ውጣ፣ ተሰሰ ውጣ። ሁለተኛ ባክ፣ አይዞሽ አይዞሽ። ሄይ አባት አለሽ፣ የሚወድሽ የሚራራልሽ ልጁን የሰጠሽ ነይነት ቆም በይ ማ ነይ፣ አይዞሽ። ከየት ከተማ ነው የመጣሽው? ከአዲስ አበባ። ከማን ጋር መጣሽ? ብቻሽ? እንኳን መጣሽ። ጌታ ይወድሻል። መልቀስ የለም። አሁን ነፃ ወጥተሻል። አሁን ትጸልያለሽ ከኔ ጋ። እሺ፣ ከፍ አድርጊ እጅሽን። እኔ የምለው ከኔ ጋ በይ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ ስለፈታኸኝ፣ ስለፈታኸኝ፣ ነፃ ስላወጣኸኝ፣ ነፃ ስላወጣኸኝ፣ አመሰግናለሁ፣ አመሰግናለሁ። አንተን አንተ የህይወቴ የህይወቴ ቤዛ ቤዛ መድኃኒት መድኃኒት አድርጌ አድርጌ ተቀብያለሁ፣ ተቀብያለሁ። ስለተቀበልከኝ ስለተቀበልከኝ አመሰግናለሁ፣ አመሰግናለሁ። አሜን አሜን። ባክ ባክ ልቅ፣ አይኗ ልቀቅ፣ አይኗ ልቀቅ። አንተ የቡዳ መንፈስ ልቀቅ፣ አይኗ ልቀቅ። የቡዳ መንፈስ እልህኛ የምታረጋት የምታበሳጫት መንፈስ፣ ማንም አይወድሽ የምትላት መንፈስ፣ ማንም አይፈልግሽ የምትላት መንፈስ። ሁለተኛ ውጣ። የመጨረሻ ሶስተኛ ጩነላ ውጣ። ቻው። አይዞሽ አባት አለሽ፣ የሚወድሽ የሚራራልሽ። ነይ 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 እናት ነይ። አይዞሽ አይዞሽ ነይ። ፋክ ልጆችሽ ወደ ላይ ከፍ አድርጊ። እኔ የምለውን ከኔ ጋር በይ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ ስለተቀበልከኝ ስለተቀበልከኝ፣ ነፃ ስላወጣኸኝ ነፃ ስላወጣኸኝ፣ አመሰግናለሁ አመሰግናለሁ። አንተን አንተን የህይወቴ የህይወቴ ቤዛ ቤዛ መድኃኒት መድኃኒት አድርጌ አድርጌ ተቀብያለሁ ተቀብያለሁ። አሜን አሜን። ቻው። ከቤተሰብ ታጣላታል አይደል? ጥፊ ጥፊ ትላታል፣ ሂጂ ሂጂ ትላታል አይደል? እዚህ መጣችሁ ልጣፋ አይደል? አይኗን ትወዳለ፣ እሷን ትወዳታል። ልገላት፣ ልታሳብዳት። በል ሶስት ጊዜ ጩና ውጣ። ሁለተኛ ውጣ፣ ሂድ። ሶስት
ያሳያው ና ሄሎ ባክ ነይ ነይ ና ተነሽ ባክ ነይ ከማን ጋር ነው የመጣሽው እናትሽ አለች የት አለች እናቷ ደነገጥሽ እንዴ ነይ እስቲ እንዴት አመጣሻት ልጅሽን እኔ እንደዚህ እንዳለ ምንም ማቀው ነገር የለም ዝም ብለ ነው የመጣነው አንተ ጋር መምጣት ልጅ አገልጋይ ነው ታላቅ ወንድሙ አገልጋይ ነው ጌታ ምትቀበሉ ስም መጣሽ ነበር አዎ እንዴት መጣሽ አንቺስ እኔ በጌታ አይደለሽ አይደለም እነሱ ግን ታጣምቃለች እሷ አንቺ በጌታ አልነበርሽ አባታቸውስ ነው ነው አሁን ሲጥላ ደነገጥሽ አጠገብሽ ነበርች አዎ አይዞሽ እሺ እጅ ለእጅ ተያዙ ሁለታችሁ እጆቻችሁ ከፍ አሁን እኔ ምለውን ከኔ ጋር ትላላችሁ እንደዚህ በጣም እድለኞች ናችሁ ሁለታችሁ እናትና ልጅ ሁለታችሁን በሉ አንድ ላይ ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ ስለፈታህን ስለፈታህን ነፃ ስለወጣህን ነፃ ስለወጣህን እናመሰግናለን እኛም ቤታችንን ቤታችንን ላንተ ብቻ ላንተ ብቻ ይሰግዳል አንተን ብቻ እናመልካለን አሜን ወዳጆቻችን ቻው ወዳጆቻችን ሙአ I love you so much ሙአ መቀኛ የተመጣ